ጤና ይስጥልን ተመልካቾቻችን፣ ለብርሃን ቴሌቪዥን ሰብለወንጌል አሰፋ ነኝ ከአዲስ አበባ። ዛሬም አዳዲስ ትኩስና ወቅታዊ የሀገር ቤት መረጃዎችን ይዤላችሁ ቀርቤያለሁ። እንደተለመደው ቻናላችንን ላይክ፣ ሼር እና ሰብስክራይብ በማድረግ ደግሞ በርካታ መረጃዎችን እንዲያገኙ ተጋብዘዋል። ወደ መረጃዎቹ አልፋለሁ። ኢትዮጵያና ኤርትራ በሁለትዮሽ ግንኙነታቸውና በኢኮኖሚ ትብብር አብረው መስራታቸው እንደሚቀጥሉ ገልጸዋል። የኤርትራ ጦር ወደ ኢትዮጵያ የገባው የህወሓት ወደ አስመራ ሮኬት በመተኮሱ መሆኑን ጠቅላይ ሚኒስትሩ ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ባወጡት መግለጫ መጋቢት 16 ቀን 2013 ዓ.ም በአስመራ ከፕሬዚዳንት ኢሳያስ አፈወርቂ ጋር ባደረጉት ውይይት የኤርትራ መንግስት ጦሩን ከኢትዮጵያ ድንበር ለማስወጣት መስማማቱን ገልጸዋል። የኢትዮጵያ ብሔራዊ መከላከያ ሰራዊት ወዲያውኑ ተክቶ የድንበር አካባቢዎችን ይጠብቃል ብለዋል ጠቅላይ ሚኒስትሩ። የኤርትራ ጦር ወደ ኢትዮጵያ ግዛት የመግባቱ ምክንያት ህወሓት ወደ አስመራ ሮኬት መተኮሱ መሆኑን የጠቀሱት ጠቅላይ ሚኒስትር ዶክተር አብይ ይህ የህወሓት ድርጊት የኤርትራን መንግስት የኢትዮጵያን ድንበር አቋርጦ በመግባት ከተጨማሪ ጥቃቶች ራሱን እንዲከላከልና ብሔራዊ ደህንነቱን እንዲጠብቅ አነሳስቶታል ብለዋል። ኢትዮጵያና ኤርትራ በሁለትዮሽ ግንኙነታቸውና በኢኮኖሚ ትብብር ፍላጎታቸው ላይ አብረው መስራታቸውን አጠናክረው እንደሚቀጥሉም ጠቅላይ ሚኒስትሩ በመግለጫቸው አመልክተዋል። በ2010 ዓ.ም በተጀመረው መሰረት በሁለቱ ሀገራት መካከል በመተማመን መንፈስ መልካም የጉርብትና ግንኙነታቸውን መገንባታችንን እንቀጥላለን ያሉት ጠቅላይ ሚኒስትሩ በተለይም በትግራይ ክልልና በድንበር ማዶ ባሉ ኤርትራውያን ወገኖች መካከል በመተማመን ላይ የተመሰረተ ግንኙነት መመለስ በእጅጉ ያስፈልጋል ሲሉም ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለሁለት ቀናት የስራ ጉብኝት በትላንትናው ዕለት ከሰዓት ላይ ነበር አስመራ የገቡት። በተያያዘ ዜና የኤርትራ ጦር በኢትዮ ሱዳን ድንበር ሰፍሯል ስለተባለው ጉዳይ መረጃ እንደሌላቸው አምባሳደር ዲና ሙፍቲ ገለጹ። ከአንድ ቀን በፊት የተባበሩት መንግስታት ድርጅት የኤርትራ ጦር ሱዳንና ኢትዮጵያ በሚወዛገቡበት የአልፋሽጋ አካባቢ መስፈሩን የሚገልጽ ሪፖርት መውጣቱ ይታወሳል። የተባበሩት መንግስታት ድርጅት የኢትዮጵያን ወቅታዊ ሁኔታ በተመለከተ አውጥቶ በነበረው ሪፖርት የኤርትራ ጦር በአልፋሽቃ ትሪያንግል መስፈሩን እንደደረሰበት ገልጿል። በዚህ ጉዳይ የኢትዮጵያ ውጭ ጉዳይ ሚኒስትር መረጃ የለንም ብሏል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ከአህዱ ሬዲዮ ጣቢያ ስለ ጉዳዩ ተጠይቀው በሰጡት ምላሽ የኤርትራ ጦር ሰራዊት በትግራይ ክልል ፈጽሟቸዋል የተባለው የመብት ጥሰቶች በኢትዮጵያ መንግስት፣ በኢትዮጵያ ሰብአዊ መብት ኮሚሽን እንዲሁም በተባበሩት መንግስታት ድርጅትን በኩል እንዲጣራ ፈቃድ መስጠቱን አስታውሰው ይህኛው ጉዳይም በተመሳሳይ መልኩ መጣራት ይችላል ሲሉ ተናግረዋል። በዋናነት ግን የኤርትራ ጦር በኢትዮ ሱዳን ድንበር ሰፍሯል ስለተባለ ጉዳይ መረጃው እንደሌላቸው ገልጸዋል። በደቡብ ክልል በባስኬቶ ልዩ ወረዳ የእርስ በርስ ግጭት በማስነሳት ጉዳት አድርሰዋል የተባሉት አራት ግለሰቦች በእስራት ተቀጡ። በደቡብ ክልል ባስኬቶ ልዩ ወረዳ በ11 ቀበሌ የእርስ በርስ ግጭት በማስነሳት ለአራት ሰዎች ህይወት መጥፋትና ለ31,000 ሰዎች ከቀያቸው እንዲፈናቀሉ አድርገዋል የተባሉ 35 ተከሳሾች ከ8 እስከ 20 ዓመት በሚደርስ ጽኑ እስራት ተቀጡ። ተከሳሾቹ መስከረም 16 ቀን 2011 ዓ.ም በ11 ቀበሌዎች ባስነሱት የእርስ በርስ ግጭት ከ88 ሚሊዮን ብር በላይ የሚገመት ንብረት ወድሟል ተብሏል። የቅጣት ውሳኔውን ያስተላለፈው የፌዴራል ከፍተኛ ፍርድ ቤት 3ኛ የአርባ ምንጭና አካባቢው ተዘዋዋሪ ወንጀል ችሎት ነው። የቅጣት ውሳኔው ከተላለፈባቸው መካከል የባስኬቶ ወረዳ አስተዳዳሪ አቶ ሳሙኤል ደሳለኝ፣ የባስኬቶ ልዩ ወረዳ የደኢህዴን ድርጅት ኃላፊዎች የነበሩት አቶ አናጋው ደጀኔ፣ አቶ አለም ብርሃን ካሳውንና የባስኬቶ ልዩ ወረዳ የደኢህዴን ድርጅት ገጠር ዘርፍ ኃላፊ የነበሩት አቶ ዳንኤል ገረመው እንደሚገኙበት ተዘግቧል። በአዲስ አበባ ከተማ በትላንትናው ሌሊት ብቻ 6 የእሳት አደጋ አጋጠመ። የአዲስ አበባ የእሳትና አደጋ ስጋት ስራ አመራር ኮሚሽን እንዳስታወቀው በትላንትናው ዕለት ብቻ ከአመሻሽ 11 ሰዓት አንስቶ በከተማዋና ዙሪያዋ 6 የእሳት አደጋ ማጋጠሙን ይፋ አድርገዋል። የኮሚሽኑ የህዝብ ግንኙነት ኃላፊ አቶ ጉልላት ጌታነህ በተለይም ለብስራት ሬዲዮ እንደተናገሩት አደጋዎቹ በቁጥር ከትላንትናው ዕለት መጨመራቸውን አንስተዋል። በትላንትናው ዕለት ከተመዘገቡ አደጋዎች መካከል የመጀመሪያው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 የመቃብር ጫካ ላይ ከቀኑ 11 ሰዓት ከ25 ያጋጠመ አደጋ ሲሆን 5000 ካሬ የሸፈነ ነበር። 50 ሚሊዮን ብር የሚወጣ ንብረት መታደግ የተቻለ ሲሆን 14 የአደጋ ጊዜ ሰራተኞች ተሰማርተዋል። ሌላኛው አደጋ በአዲስ አበባ ከተማ ወረዳ 4 ከምሽቱ 5:41 የመኖሪያ ቤቶች የብረትና የእንጨት መሰንጠቂያ ቃጠሎ አጋጥሟል። በአደጋው 28 በሬዎች፣ 15 ፍየሎች፣ 25 በጎች የተቃጠሉ ሲሆን 5 ሚሊዮን ብር የተገመተ ንብረት
ንብረት ወድሟል። የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን ባለሙያዎች እሳቱን በቁጥጥር ስር ለማዋል በወሰዱት እርምጃ 50 ሚሊዮን ብር የሚገመት ንብረት ማትረፍ ተችሏል። 171 ሺህ ሊትር ውሃ እና 82 የአደጋ ጊዜ ባለሙያዎች በማሰማራት እሳቱን በሁለት ሰዓት ከ21 በቁጥጥር ስር አውለውታል። በተመሳሳይ በአዲስ አበባ ከተማ ወረዳ 6 ከሌሊቱ 8 ሰዓት ከሩብ ላይ በደረሰ የኩሽና ቃጠሎ 2 ሚሊዮን ብር የሚገመት ንብረት ከውድመት ለመታደግ ተችሏል። የአደጋው መንስኤ የኤሌክትሪክ ኮንታክት ሲሆን እሳቱን በቁጥጥር ስር ለማዋል 19 ደቂቃ መፍጀቱን አቶ ጉልላት ጌታነህ ለብስራት ሬዲዮ ተናግረዋል። በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 ከሌሊቱ 8 ሰዓት ከ40 የደረሰው እሳት አደጋ 200 ካሬ የሸፈነ ሲሆን በመኖሪያ ቤቶች ላይ ያጋጠመ ቃጠሎ ነበር። አደጋው መንስኤ በመጣራት ላይ የሚገኝ ሲሆን 6000 ሊትር ውሃ በመጠቀም ነው አደጋውን አንድ ሰዓት ውስጥ ለመቆጣጠር የተቻለው። በጉለሌ ክፍለ ከተማም እንዲሁም በወረዳ 3 ከሌሊቱ 6 ሰዓት ተኩል ባጋጠመው የእሳት አደጋ የአምስት አባወራዎች የመኖሪያ ቤት ወድሟል። እሳቱን በቁጥጥር ስር ለማዋል 21 የአደጋ ጊዜ ሰራተኞች የተሰማሩ ሲሆን አንድ የኮሚሽኑ ባለሙያ መጠነኛ የአካል ጉዳት ሰለባ ሆኗል። የአደጋው መንስኤ በመጣራት ላይ ይገኛል። በኦሮሚያ ልዩ ዞን ጣፎ መስጊድ አካባቢ ከሌሊቱ 6 ሰዓት ከ45 በደረሰ የመኖሪያና የወፍጮ ቤት ቃጠሎ የሶስት አባወራዎች መኖሪያ ቤት ወድሟል። እሳቱን በቁጥጥር ስር ለማዋል 45 ደቂቃ የፈጀ ሲሆን 12000 ሊትር ውሃ በመጠቀም 10 ሚሊዮን ብር የተገመተ ንብረት ከውድመት ለማትረፍ ተችሏል። በአዲስ አበባ መሻሹንና ሌሊት ያጋጠመውን የእሳት አደጋ በቁጥጥር ስር ለማዋል ከኮሚሽኑ ባለሙያዎች በተጨማሪ የፌዴራል የአዲስ አበባና የኦሮሚያ ፖሊስ አባላትና ነዋሪዎች ርብርብ ማድረጋቸውን አቶ ጉልላት ጌታነህ ጨምረው ገልጸዋል። የትግራይና የኤርትራ የህዝብ ለህዝብ ግንኙነት ለማጠናከር ከስምምነት ላይ ተደረሰ። የትግራይና የኤርትራ የህዝብ ለህዝብ ግንኙነትን ለማጠናከር በቀጣይ ሊሰሩ በሚገባቸው ጉዳዮች ላይ ስምምነት መደረሱን የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር አብርሃም በላይ ገለጹ። በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው ልዑካን ቡድን ውስጥ የተካተቱት የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር አብርሃም በአስመራ የነበረውን ጉብኝት በተመለከተ በቦሌ ዓለም አቀፍ የአየር ማረፊያ መግለጫ ሰጥተዋል። በሁለቱ ህዝቦች መካከል ያለውን ወንድማዊ ግንኙነት በማጠናከር ባለፈ መሰረተ ልማት ስራዎችን በማስተሳሰርም ከስምምነት ላይ መደረሱን ተናግረዋል። በዚህም በቀጣይ በጋራ ሊሰሩ የሚችሉ ፕሮጀክቶች ተቀርጸው ወደ ስራ ለመግባትም ከመግባባት ላይ ተደርሷል ብለዋል። ኤርትራ ወታደሮቿን ከኢትዮጵያ ድንበር ለማስወጣት ስምምነት ላይ መድረሱንም እንዲሁ ጨምረው ገልጸዋል። በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው ልዑካን ቡድን በአስመራ የነበረውን የሁለት ቀናት የስራ ጉብኝት አጠናቆ ዛሬ አዲስ አበባ ገብቷል። ተመልካቾቻችን ለዛሬ ከኢትዮጵያ አዲስ አበባ ላይ ሆነን እንግዲህ ወደ እናንተ ለብርሃን ቴሌቪዥን ያደረስነው መረጃ እነዚህን ይመስል ነበረ። በነገራችን ላይ ወደ ብርሃን ቴሌቪዥን እንዲደርስላችሁ የምትፈልጉት መረጃ፣ ጥቆማ፣ አስተያየት፣ ሀሳብ ካላችሁ እዚህ ስክሪኑ ላይ ወደ እናንተ በምናደርሰው አድራሻ ወደ እኛ ልታደርሱ ትችላላችሁ። በተለይ በኢትዮጵያ የተለያዩ አካባቢዎች ላይ የምትገኙ ዜናዎች ሊወጡ ይገባል፣ ይህ ለህዝብ ጆሮ ሊደርስ ይገባል ልትሉት የምትፈልጓቸው ነገሮች ሁሉ ወደ እኛ ልታደርሱ ከፈለጋችሁ በአድራሻችን መጠቀም ትችላላችሁ። ብርሃን ቴሌቪዥን እንግዲህ ባለፉት ዓመታት በርካታ የኢትዮጵያ ሕዝብ ድምጽ ሆኖ ነው የኖረው። በርካታ የኢትዮጵያ ሕዝብ ድምጾችን ሲያወጣ ለተለያዩ አድማጮች ሲያደርስ ቆይቷል። አሁንም የኢትዮጵያ ሕዝብ ድምጽ መሆን ነው የሚፈልገው ብርሃን ቴሌቪዥን እና እናንተ ሀሳብ፣ አስተያየት፣ ጥቆማ ብቻ ካላችሁ ወደ አድራሻችን ላኩ። እኛ ወዳላችሁበት ደውለንም ሊሆን ይችላል፣ ያላችሁበት ቦታም ሆነ መተን ዜናዎችን ወደ ተመልካች ወደ ህዝብ እናደርሳለን። መጠቆም ለምትፈልጉ ደግሞ አድራሻችሁንም ሆነ ሌላውን መንገድ ለእኛ ብቻ ነው የምታደርሱት፣ ለማንም የሚደርስበት መንገድ እንደሌለ እናረጋግጣለን። ተመልካቾቻችን እናንተም አብራችሁ ከብርሃን ቴሌቪዥን ጋር የኢትዮጵያ ህዝብ ድምፅ እንድትሆኑ ተጋብዛችኋል ማለት ነው። የዛሬ መረጃዎች እነዚህን ይመስላሉ። እንግዲህ በየዕለቱ ደግሞ ወደ እኛ ቤተሰብ ለመሆን ላይክ፣ ሼር እና ሰብስክራይብ በማድረግ ሀሳባችሁ እንድታከፍሉንም እናደርጋለን። ከዛም ባሻገር ደግሞ የቻናላችን ቤተሰብ እንድትሆኑም እንፈልጋለን። መልካም ጊዜ ይሆንላችሁ በያላችሁበት።